Rutu imbat untak arit antam botot embat ukitik imarat ilat otom batok berkat illa barit apo tempat ukutut untun tunta. Zare dek mundu miara gotun ya satau. Aun yang tefik adun minta ye kone. Ine kita naga ante naga iswah itu bintang gabam. Ine minim cikirin. Zaber kafakade fakade kakalak kalak kalak kalam. Eo zaber mal fakade yang te madal lecim. Adis lante mis kretlar. Kita bayar. አንተ መረን ወጣ ምነው ባለቤት እንደሌለው ሚዲያ በጣም አወራ ዴ ስነስራተኝ በጣም ምርጥ ሴት ቀይ ማለት ነው በጣም ቀይ ጽድት ያለ ቆንጆ ሴት ባንተ እጅ ላይ አስገባው አሜን አሁን አንተ መቼ ነው ማግባት የምትፈልገው እግዚአብሔር ያለው አዲሱ አመት ላይ እጅ ላይ ትግባ ገደል ግባ ገደል ግባ አዲሱ አመት ላይ ኒው ኢየር ያ ከሻክሶ ሊፈጠር ወለ ከሌላ ሀገር ሊፈጠር ከየትም ይሁን ወድፈላ ወሽ በጌታ በእንዳመንክ ልጅቷ አሁን ወደ አንተ ትራስራ አደረኩ አሜን እግዚአብሔር ይመስገን ይላል ይሄ ምን አይነት ጀዝባ ነው በእናት አሁን ስማ ያንተ ፈቃድ ነው ታይቆ አሁን እኔ ልጅቷ አያለሁ ለመንፈሴ ቦዲ ልብሷ ቀይናት በጣም ቆንጆናት ጽድት ቀይ ሴት በጣም ዘመናዊ ቆንጆናት በእኔም ያዩ በመንፈሴ ዓለም ላይ እቺ ኢሜጅምጣ በቃ ስለዚህ ላመጣ ሊያት ሊያት እሺ እኔ አነሳለም ተሰው ምትልሰው ብቻ ሁለት ሰው ወይ ሶስት ሰው አይጉዴ አብሩ እንዳይጠፋ አብራ እንደዚህ አብሩ እንደዚህ አብሩ አሁን ምንድነው ተሆነ ተቃለ አሁን እኔ እዚህ ሆኜ እናንተ ላዛሉ ትንቢት ተቀባይ ይሄ ነው እናንተ ደግሞ ትንቢት አስፈጻሞች ናችሁ መላእክቶች ናችሁ ስለዚህ አሁን ሁላችሁ ኡፍ ብሉት ካሜራን ካሁን ከዛ ኡፍ ብሉት አሳይ ወደዛ ወደ ሁላችሁ ስልከ ወደዛ ወደ ጉባኤ ሰላም ቤተሰብ እንኳን ደህና መጣችሁ ወደ ጎልደን ቲዩብ የመዝናኛ ቻናል ዛሬም ለእናንተ የሚሆኑ ቪዲዮዎች ተሰብስበው ተዘጋጅተው መጥተዋል ከእናንተ የሚጠበቀው ላይክ አርጎ ጀምሮ መዝናናት ነው እንቀጥል ከትሮ የተላካችሁት እኛ ሶሪያ ነበርን ሶሪያ ነበርን ሶሪያ ነበራችሁ አዎ ከሶሪያ ነው የተላካችሁ አዎ ከሶሪያ አሁን ወደ ኢትዮጵያ መጣ ዌልካም ሆም ግራማ ኢትዮጵያን ልንበጠብጥ ነው መተን ከለከልከን እንደ ሶሪያ ልንበታትና ስታንድ ጥያቄ ልጠይቅሽ ኦኬ የሀብታም ተቃራኒ ምንድን ባለጌ ጉዴ አውጣ ና ና ኦኬ ስንት ናችሁ በሱ ላይ ያላችሁት 5 ሚሊዮን አሃ 5 ሚሊዮን ምን አስቶች አዎ ኦኬ ነብዩዩን ግደል ተብላችሁ ነው የመጣችሁ አሁን በጠራራ ጻይ ኢትዮጵያን ልንበጠብጥ ነው መተን ከለከልከን እንደ ሶሪያ ልንበታትናት ነበር ደሞ ኢትዮጵያን አዎ እንደ የት እንደ ሶሪያ ልንበታትናት ነበር የመጣችሁ አዎ አንተ ነህ አሁን የከለከልከን እኔ ነኝ የከለከልከን ሰላም ከለከልከን ችግር ተፈጥሯል የምን ችግር ነው በመንፈሳዊ ዓለም ጸጥታ አስከባሪዎች መሆነን ታቀል አውቃለሁ እናንተ ባትኖሩማ ቀፍታለች ደቡብ እናንተ ስላላችሁ ሰላም አይደለች ዛሬ የመጡላችሁ ቪዲዮዎች እጅግ በጣም የሚያስገርሙ የሚያዝናኑ የሚያስቁ ዓለም ላይ የሌሉ ትንቢታዊ ንግግሮችን በደንብ አርጋችሁ ተማራላችሁ እስካሁን ያያችኋቸው በጣም አስገራሚ እንደሆኑ ተስፋ አረጋለሁ ከእንግዲህ በኋላም እስከመጨረሻ ቪዲዮን ካያችሁት በጣም የሚገርም ነገር ተሰማላችሁ እንግዲህ ቪዲዮን እስከመጨረሻ ተመልከቱት የሚቀጥለው ልጋብዛችሁ ግትር ያለ ክርር ያለ እንዲ vibrate me adergish ha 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 weyne tina weyne ማንሽ ፍሬንድ ትንቀሳቀሽ አንቺ እኮ ዝም ብለው ከሰምሽ እኮ እኩያ ስለመመስል ልጅንጅነት ይኛለሽ ግጠኝነት በዚህ ቪዲዮ ያልሳቀሰው ካለ በጣም ውሸታም ነው የምር እውነት ለመናገር እኔ ምን ያወራች እንደሆነ ለኔ ሊገባኝ አልቻለም የገባው ሰው ካለ ኮሜንት ላይ ያስረዳኝ ኮሜንት ላይ የተሰማችሁን ነገር ጻፉልኝ on of me አይ አም ያለ ሰው አያ እውነት ነው አረ ረዘም ያለ ጠይም
ትክክል። አይ ያዝኩኛለሽ ማነው ታዝኩኛለሽ? ሚገርምሽ እንዴ አንድ አንቺ እንዳልሹ ኦኖነና ድርገም ስራ ላይ ነኝ ምናምን ኢትስ ኦኬ ጀስት እኔ እሺ ብዬ ነው የምዘጋው። አቤት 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 የጌታን ቃል አውርቼ ተባረክ ብዬ ወደ አሁን ሰሞኑ ደውሎልሻል? አልደወለልኝም። አንቺ ዘገራ ትኖሪ ወደ አውሮፓ ላገኝ አሜን እኔ ውድ ወድሻለሁ አሜን እግዚአብሔር ተናግሮሻል አሜን ሚሊየን ጊዜ ላገኝ። ስለዚህ ነው በመንፈሴ ሳይ ኤ ኦን ኦፍ ሚለው ሰውዬው ባልሽ አይደለም በእውነት ተባረክ። ውይ እንዴት ላርግሽ? አራት ልጆች ተወልጃለሽ። አማ ምን አጥቶሻል? ጭማ ብቻዋን አይደለችም ቀሚሷን ገልቦ መፈተሽ ነው ሚዞቿ ሳይኖር አይቀርም አብራ። የመጀመሪያ ልጅሽ ወንድ ይሆናል። አማ ቀጥሎ ሴት ተወልጃለሽ። ጆሮ ነው ከዛ ሴት ተወልጃለሽ። ጆሮ ነው እንዴ? መጨረሻ ወንድ ይሆናል። እንዴ እንደቀልድ እንደዋዛ አማ እግዚአብሔር እንደዚህ አለኝ። አይኖችሽን ከፍቻ ሙጃ እውነት ነው። አረ ምታያቸው ህልሞች አሉ። ትገርሚያለሽ እንደው ብቻ እንደው እውነት ነው። መስማያቸው ድምጾች አሉ። እውነት ነው። እግዚአብሔር ሪል ይናገርሻል። እውነት ነው። አፍ ለአፍ ነው የሚያወራሽ። አዋም አዋም ተይዟል። ከዚህ ሴትዮ ትንቢታዊ ንግግር ምንም ያልገባኝ ሴትዮዋን ከማን ልታስወልዳት እንደሆን ነው። ኦን እና ኦፍ እየሆነ ያለው ቦይፍሬንዷ ባሏ እንደማይሆን እየነገረቻት ነው። ግን አራት ልጆች ወልዳ ወንድም ሴትም እንደምትወልድ ትነግራታለች። ከማን ነው? ጫት ምናምን ከማሳ ተሎ አጥፋ። በዳና ብር የሚሸጣ ነው እኮ ጫት። እንዴት ይባላሽ? ይጠፋል። እኔ ባልጅ ማለት ነው። አይሸጣ አይጠፋም እኮ። እኔ መቃምዲቱ እንጂ አንተ በቃ ቦታ አይነሰማ። እኔ መቃምተዋለሁ እንጂ እሱ በቦታ አይነሰማው። በብር አይቀየርም? ይቀየራል እኮ በብር። አይ ይቀየራል። ጫት ጥሩ አይደለም። አ ዳና ብር አመጣል እሱ። ጉዴ ረጉዴ ተመቃም አለ። እኔ አልቀይም። ታቆማለ? አዎ። አገን ትሸጣለ? ወላ ወይ ትሸጣለ? መሽታቱን አልተውኝ። እንደምን እውነት መናገር ነው እኮ። አሁን ጫት የሚባለው ነገር አልቀይም። ምን ካሁን በኋላ ትቻለሁ። እጅግ በጣም የሚያስገርመው ነገር እነዚህ ፓስተሮች የሚያቀርቧቸው ምስክር ሊሆኗቸው የሚችሉ ሰዎችን ከየት እንደሚያገኟቸውና ከየት ቦታ እንደሚያመጧቸው ብቻ ነው የማይገባኝ። ግትር ያለ ክርር ያለ እንዲህ ቫይብሬት የሚያደርግሽ ወዲፍ ጆ ወይኔ ቴና ሚትፋሽ ማዳን ያለ ወይኔ የዚህ ሴትዮ አገልግሎት አሁን በዚህ ቦታ ላይ ምን ብላችሁ ነው የምትረዱት? እያለቻት ያለችው ነገር ስለምን እንደሆን የገባው ሰው አለ? እስኪ የገባችሁ ካላችሁ ኮሜንት ላይ አስረዱኝ። ምንድን ነው ግትር ያለብሽ ነገር ብላ እምትላት? ምንድን ነው የተገተረው ነገር? አንተ ከዚህም በኋላ ጸጉሩ እንዲህ ቢበቅል ታውቃለህ? አሜን። ይብቀል ይብቀል። አሜን ይብቀል። አሜን አምቢ እግዚአብሔር ሰው አሜን። በጣም ነው ወድ በጣም ነው ወድ አሜን። መስኩ ገበር ኦ አሜን አሜን አሜን። ያንተ ጻቁር ሲወጣ ያለው አሜን። አር ዩ ሹር? ዬስ አያ አምቢ ካለ ባሉት በጥፊ አያ ያራ ዛታ ባቃየ አሜን አሜን አሜን። አንተ እንደዚህ መሆን አትፈልግ? ዬስ አትፈልግ? ይደብረኛል። ዛሬ ኤው ጌታ ብሎኛ አንተ ዛሬ አንተ እዚህ መጣው። አሜን አሜን። እግዚአብሔር ሰው እኔ አይም እንዴ? yes እላለሁ። እውነት ነው ወይ ለ ወይ እኔ እግዚአብሔር በሱ በኩል ትምብት የለኝም እንዴ? አዎ እውነት ነው። አስባለሁ ሁሉ ቁጭ ስል ትመጣ። አንተ ሁሉ ጊዜ የምትፈልገው ድግግም ጸጋ ትፈልግ። yes እግዚአብሔር ሰው ይህንን ቪዲዮ መላጣ የሆኑ ሰዎች መመልከት አለባቸው ብዬ አስባለሁ። ምክንያቱም ሄደው ጠጉራቸውን ከማስተከል ሊገላገሉ ስለሆነ ይህንን ፓስተር አፈላልገው ይሄዱ ማለት ነው። እለምናለሁ ሲዘምን እግዚአብሔር ጸጥ ካለ በቃ እኔና እግዚአብሔር ማንንም የለምኩ በር ዘግቼ ማንንም አይግባብ በየቱን ቆልፈ ኦኬ እግዚአብሔር ጋር ጌታ መስክሬ ነው። እንደዚህ ጃኬት አውጥና እግዚአብሔር ወንድ ካውክ እንደው ሰዎቹ ሲሄዱ አይነን አጠናግረውት ቀለም አይነን አይፈጠሩ እኔ ይሄው እኔ ጌታ መስክሬ ነው ኮምል እግዚአብሔርና ገብርኤልና ሚካኤልና ሱራፌልና እኔ ይሄው አንተ ወንድ ካውክና እኔ ይሄው በተጻፈው በእግዚአብሔር ቃል ንኑ ከዛ በኋላ አበስኩ ገበር ኦ እኔ ታያለኝ አለ ሆነ ናብ የጸልያለኝ አላለም እኔ አሁን ራሱ አሁን በቃ አሁን ሄንስ ወራ አሁን ራሱ እኔ እየመጣ
ጌታ ምስክር ነው። እሺ እግዚአብሔርና ወንድ ከሆንክና ውረድና አንተ ላይ ነው የሚታየው። ለምን ከተጻፈው ውጪ ይሁን አንተም ከተጻፈው ውጪ ሆነ እኔን አላለቅም። እኔን ከተጻፈው ውጪ ኮንኩ እኔን እንዳትለቅ። መጀመሪያ ሁሉን ቃሉን ጠብቅ። እንደ ቃሉ ኖረ ነው እግዚአብሔር የሚጋብ ገብርኤል ሚካኤል ወንድ ከሆነ ጌታ ነው ሚካኤል ገብርኤል ጋር መደባደብ ወዲፍቸው ባይዘበይ መደባደብ ደኔ አልጀመረም። አሁን አሁን መቼም መሞቻችንና ማለቂያችን የሚመጣው በዚህ ሰውዬ ሰበብ ሳይሆን አይቀርም። ይሄ ሰውዬ የሚለውን እየሰማችሁ ከሆነ ከእግዚአብሔር ጋር ድብድቡን እንደቀጠለ ነው። እግዚአብሔር እና እሱ በድብድብ ላይ እንደሆኑ ይነግረናል። ካዲያ ከዚህ በላይ ለእኛ ማለቂያና መጥፊያ አለ ብላችሁ ታስባላችሁ? ወዳጆቼ ያሰባችሁትን ኮሜንት ላይ አድርጉልኝ። በጣም የሚያስገርመኝ ነገር እኔ በሁሉም ቦታና በሁሉም ሰዎች ላይ የእብደት መንፈስ መጋባቱ ነው። ለምንድን ነው ሰዎች በሙሉ እያበድን ያለ ነው? አበድን እኮ ጠቅላላችንን። ሁላችሁም ይህንን አዋጅ ዛሬ ለህዝቡ ለዓለም ንገሩልኝ። መንፈስ ቅዱስ ይህንን ስላለኝ ነው ወገኖቼ። ለሀገር መሪዎች፣ ለነገስታት፣ ለሀያላን ፖለቲከኞች፣ ለየትኞቹም እግዚአብሔር ሳይናገረኝ እግዚአብሔር ምንም ሳይለኝ ምንም ነገር እዚህ ምድር ላይ ሆኖ አቅ እርግጥ በእርግጠኝነት የጌታ ኢየሱስ መንፈስ የነቢያት ጸጋ ውስጤ አለ። ነቢይ እንደሆን 100% አውቃለሁ። ችግር ተፈጥሯል። የምን ችግር ልጄ? እግዚአብሔር የተናገረኝ ማአት ነገር አለ፣ የሰማሁት ነገር አለኝ ከኢየሱስ። ደም ሲፈሳ ያለው እንዲህ ሲሆና ያለው እንዲህ ያለው እንጸልይ። እግዚአብሔር የተናገረኝ ማአት የሰማ ያለሁት ማአት እግዚአብሔር ወይ ተናገሪ ብለህ ተናግረኸኛል። ንገሪ አልከኝም፣ ተናግሬያለሁ። ከኔ እጅ ላይ ደም አይገኝም። ትፋሽ ማዳን ያለ ግን በእውነት እኔ ከስድስት ወር ከሰባት ወር ከአመት በእውነት በፊት የተናገረኝ ቪዲዮ ተቀርጾ አለ። አለቀኩትም ብለቀው ሰው ይጨነቃል ከማለት የተነሳ አለቀኩትም። ወገኖቼ በእውነት ነው የምነግራችሁ በኢየሱስ ፊት እግዚአብሔር ሳይናገረኝ እግዚአብሔር ምንም ሳይለኝ ምንም ነገር እዚህ ምድር ላይ ሆኖ አቅ እርግጥ በእርግጠኝነት የጌታ ኢየሱስ መንፈስ የነቢያት ጸጋ ውስጤ አለ። ነቢይ እንደሆን 100% አውቃለሁ። በስሙ እኮ ስላላጭበረበርኩ ስላልነገርኩ እኮ አላነግድም አላጭበረበርኩ። ምክንያቱም ቀኖቹ ክፉዎች ናቸው፣ ዘመኑን ዋጁት ነው የሚለው። ከዚህ የባሰ ነገር በምድሪቱ ላይ ሊሆን ይችላል ወገኖች። እኔ አልናገርም አሁን እግዚአብሔር የተናገረኝ ማአት ነገር አለ፣ የሰማሁት ነገር አለኝ ከኢየሱስ። አሁን ብናገር እናንተ መረበሽ ነው የሚሆነው። መንፈስ ቅዱስ ያለኝን ብናገር ህዝቡን መበትበት ነው የሚሆነው። ሁሉም እኮ የተነገረ ሁሉ እውነተኛ ድምፅ ከሰማችሁ የተነገረ ሁሉ ነገር አይነገርም። በነገራችን ላይ የሰማሁትን ሁሉ እግዚአብሔር እንዲህ ብሏል ብዬ ብናገር ዩቲዩብ ብር ልሰበስብበት እችላለሁ። እኔ ግን እስካሁን ዩቲዩብን ብር ተከፍሎኝም ስለ ዩቲዩብን ብር አላውቅም። ኢየሱስ ጌታ ነው። ምንም ነገር እሷ ሳታቅ ወይም እግዚአብሔር ለእሷ ሳይነግራት እንዳልተፈጠረ ትነግረናለች። ከእሷ ተፈጠረች ነው ወይስ ሳትፈጠርም ጭምር ያለውን ነው የሚነግራት? ምን እንደሚሰማኝ ታውቃላችሁ? ተኛ ተኛ ነው የሚለኝ።
እንግዲህ ውድ ቤተሰቦቼ እንግዲህ በተኛው በሚተኛው ፓስተር ቪዲዮ ልሰናበታችሁ። ቪዲዮ ከተመቻችሁ ላይክ ማድረጋችሁን እንዳረሱ፣ እንዲሁም ቻናሉን ሰብስክራይብ በማድረግ የዚህ የጎልደን ቲዩብ የመዝናኛ ቻናል ቤተሰብ ሁኑ። ቪዲዮውን ቶሎ እንዲደርሳችሁ የኖቲፊኬሽን በተኗን ኦን አድርጓት። እንግዲህ በያላችሁበት ሰላምና ጤና ይሁንላችሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ሁኑልኝ። ይመቻችሁ። ሰላም ቆዩ።